ማከላት የዘመኑን ቴክኖሎጂ በመጠቀም ጠንካራ የስብከተ ወንጌል አገልግሎትና የአብነት ትምህርት ማስፋፋት ተቻለ። ዝርዝሩን እንዳለ ደምስስ ይነግረናል። በተለያዩ የውጭ ክፍላት ዓለም የሚገኙ የማህበረ ቅዱሳን አባላት ዘመኑ ያፈራቸውን የቴክኖሎጂ ውጤቶችን በመጠቀም ምእመናንን ጊዜና ቦታ ሳይገድባቸው ቃለ እግዚአብሔር መማር እንዲችሉ ልዩ ልዩ ጉባኤያትን ማዘጋጀት ችለዋል። በሁሉም የውጭ ማዕከላት በሚያስችል ሁኔታ አሁን ያለው የስብከተ ወንጌል እንቅስቃሴ እየተጠናከረ ይገኛል። በአሜሪካ፣ በአውሮፓና በሌሎችም አህጉራት ያለውን እንቅስቃሴ በተመለከተ በማህበረ ቅዱሳን የውጭ ማዕከላት ማደራጃና ማስተባበሪያ ዋና ክፍል ኃላፊ አቶ ስንታየው ምስጋናው እንዲህ ይገልጹታል። ከቴሌቪዥን ጀምሮ በሬዲዮ በዌብሳይት እንዲሁም የተለያዩ የስልክ አፕሊኬሽኖችን በመጠቀም ለምእመናን ቃለ ወንጌል የማድረስ ስራዎችን በሰፊው ይከናወናል። እንዲሁም የህዝብ ጉባኤያት ትልቅ የህዝብ ጉባኤያትን አውደሪዎችን አውደ ጥናቶችን በማዘጋጀት ሀውሬ ህይወት ጉዞዎችን በማዘጋጀት ስብከተ ወንጌልን ለምእመናን ያዳርሳል። ከዛም በተጨማሪ ይህ አውደሪ አውደ ጥናት የሚካሄደው በተለያዩ የዓለም ክፍሎች በመሆኑ ሌሎች ዜጎች ስለ ቤተክርስቲያናችን ታሪክ፣ ስርዓት እንዲያውቁ የተቻለውን ሁሉ በማድረግ እንቅስቃሴ ያደርጋሉ ማዕከላቱ። ወደፊትም በስብከተ ወንጌልና በአብነት ትምህርት የሚደረገው እንቅስቃሴ በተጠናከረ መዋቅር ከዚህ የበለጠ እየተስፋፋ እንደሚሄድ አቶ ስንታየው ያላቸውን እምነት ገልጸዋል። የቤተክርስቲያናችን መሰረት የሆነው የአብነት ትምህርት ቤት ውጭ ነው፣ የሀገር ውስጡን አገልግሎት ይደግፋሉ። ከዛም በተጨማሪ ግን እዛው ተወልደው የሚያድጉ ትውልደ ኢትዮጵያውያን የሆኑ ህፃናት አሉ። እነዚህ ህፃናት የሚያድጉት በተለያዩ ባህልና ቋንቋ በመሆኑ የቤተክርስቲያናችንን ትምህርት ለመረዳት ይቸገራሉ። ይህን ችግር ለመፍታት በአሁኑ ሰዓት በተጠናከረ መልኩ እቅዶችን አቅደው ህፃናቱ የቤተ ክርስቲያናችን የአብነት ትምህርት የግዕዙን ትምህርት እንዲማሩ ባህላቸውን እንዲያውቁ በማድረግ ትውልዱ ላይ የሚፈጠሩ ክፍተቶችን በተቻለ መጠን ሰፊ ቢሆንም ችግሩ ግን በተቻለ መጠን የማጥበብ ስራ ማዕከላቱ ስራዎችን ያከናውናሉ። በካርበን ቅነሳና በሙቀት ቁጥጥር ረገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ እገዛ እንዳላት አንድ ጥናት ገለጠ። ተስፋውን አብቦ በዝርዝር ሊነግረን ተዘጋጅቷል። ከሰው ልጅ እድገት ጋር በተያያዘ በአየር ንብረት ለውጥ ሳቢያም ዓለም ከፍተኛ ስጋት ውስጥ ገብታለች። ችግሩ ዓለም አቀፋዊ ብቻ ሳይሆን ብሔራዊና ቀጠናዊ ተጽዕኖ እያስከተለ ነው። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና ገዳማት በካርበን ቅነሳና በሙቀት ቁጥጥር ረገድ ከፍተኛ አስተዋጽኦ እንዳላቸው በአዲስ አበባ ዩኒቨርሲቲ የኢንቫይሮንመንታል ሳይንስ ማዕከል አንድ የዶክትሬት ተማሪ ጥናት አመልክቷል። በተፈጥሮ ሂደት የአየር ንብረት ለውጥ ሊከሰት ይችላል። ነገር ግን ከተፈጥሮ ሂደት በላይ በዓለማችን ላይ አሁን እየታየ ያለው የአየር ንብረት ለውጥ መንስኤው ከፍተኛ ካርቦን ዳይኦክሳይድ ልቀት መጨመር ወይም መከማቸት እንደሆነ ጥናቱ ይገልጻል። በዚህ ረገድ የኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮም አብያተ ክርስቲያናትና ገዳማት የገነት ምሳሌዎች በመሆናቸው በብዙ አረንጓዴ እጽዋት ተክሎች የተከበቡ ስለሆኑ ብዙ ካርበን መቆጠብ ችላለች ይላሉ። ቤተክርስቲያን ልዩ የሚያደርጋት አንደኛ በቤተክርስቲያን በነበረው ሂደት ዛፎች አይቆረጡም እድሜ ካልገደባቸው በቀር። ያ መሆኑ ካርበን ሲንክ አደረግን ማለት ባንክ እንዳስቀመጥ አይነት ነው። ቤተክርስቲያን ውስጥ ተቀማጭ ነው በኤኒ ዲፎልት ስለማይቆረጥ ያዛፍ። ያን ትልቅ የቤተክርስቲያን አስተምሮ ነው ይሄ። አሁን ለክላይሜት ቼንጅ አስተዋጽኦ አለን ብለን የምናወራው በተጨማሪ የተቆረጠ ዛፍ ራሱ ለእሳት አይደለም ለማገዶ አይደለም የሚቆረጠው፣ ወይ ህንጻ ልንሰራበት ነው ወይ ደግሞ እዛው ለቤተክርስቲያን አገልግሎት የሚሆን የማይቃጠል ነገር ነው። ያም ሆኖ ካርበኑ አይለቀቅም፣ እዛው ነው ያለው። የዛሬ 500 600 ዓመት የተሰሩ ደጀ ሰላሞቻችን ገዳማቾች በእንጨት የተሰሩ እስከ ዛሬ ድረስ አሉ። እነሱ አሉ ማለት ያን የነበረ ካርበን አሁንም አልተለቀቀ ወደ አትሞስፌር። ይህ ትልቅ አስተዋጽኦ ነው። የአየር ንብረት ለውጥ እንዳይዛባ ብቻ ሳይሆን በሙቀት ቅነሳ ላይ በዋጋ የማይተመን አስተዋጽኦ እያበረከተችም ነው ብለዋል። እነኚህ አጸዶች የራሳቸው አርባን ቴምፕሬቸር ሬጉሌሽን ላይ ሮል አላቸው። ከተማ ያሉት አሁን ለውበት ብቻም አይደለም ለማለት ከክላይሜት ከካርበን ሲንኪንግ በተጨማሪም ሎካል ቴምፕሬቸር ሬጉሌሽን ላይ ትልቅ አስተዋጽኦ አላቸው። እንዳልኩ ነው፣ አዲስ አበባ ሙቀቷ ከጊዜ ወደ ጊዜ እየጨመረ ነው ያለው። ያሉን ግሪ ኤሪያዎች በጣም ጥቂቶች ናቸው። እነኚህ ሶሻል እና ሪሊጂየስ ኢንስቲቱሽን ደግሞ ማንዴት ናቸው። ክርስቲያን ባለበት ቦታ ቤተክርስቲያን አለ፣ ኦርቶዶክስ ባለበት ቤተክርስቲያን አለ። እዚህ ላይ ፎከስ አድርገን ብንሰራ የከተማችን ቴምፕሬቸር ባይ ዲፎልት ሬጉሌት እናደርጋለን ማለት ነው።
እንዲህ አይነት ጥናት ቤተክርስቲያኗ በያቢያተ ክርስቲያናቱና በየገዳማቱ ጠብቀው የቆየችው የብዙ ሺህ ዘመን የጽዋትን ክብካቤ ባህል በዚህ እንዲቀጥል ያግዛል። ከቅርብ ጊዜ ወዲህ የዓለም ሀገራት የካርበን ፋይናንስ ተጠቃሚዎች ሆነዋል። ኢትዮጵያም አንዷ የካርበን ፋይናንስ ተጠቃሚ ናት። በካርበን ልቀት እነሳና በሙቀት ቁጥጥር ላደረገችው አስተዋጽኦ የድርሻዋን ልታገኝ ይገባል ሲሉ አጥኚው ዲያቆን ቱሉ ቶላ ያብራራሉ። እነሱ ኢሚት ባደረጉት እኛ እየተቃጠልን ስለሆነ እንሸጣለን። ስለዚህ ስንሸጥ ኢትዮጵያም የራሷ ባጀት አግኝታለች። በዚህ ስታገኝ ይሄንን ለየድርሻ ማከፋፈል መቻል አለባት። ፓርኮች የራሳቸውን ድርሻ እየወሰዱ ነው። ፕሮቴክትድ ኤሪያ ብለን በዚህ በኮሚኒቲ ፎረስት ያሉ አሉ። እነሱ የራሳቸውን ድርሻ አላቸው፣ የራሳቸውን ድርሻ እየተቀበሉ ነው። ቤተክርስቲያንም የራሷን ድርሻ መቀበል መቻል አለባት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበራትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ተመልካቾቻችን፣ በትምህርት ሃይማኖት አምድ ስር ያዘጋጀነውን የስነ ፍጥረት አስተምህሮና ምስጢራቱን እንደሚከተለው እናቀርባለን።